ወደ ተመልካቾቼ እንዴት ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን። ዛሬ ደግሞ ቆንጆ የሽንብራ ፍትፍት አብረን የምንሰራ ይሆናል። ያዘጋጀሁት ግብአቶች እዚህ ጋር ሽንብራ ቀቅያለሁኝ፣ የድቤ ሽንብራ። እዚህ ጋር የፈረንጅ ቃሪያ አጥቤ አዘጋጅቻለሁ። ቲማቲም፣ 2 ቲማቲም እና 2 የፈረንጅ ቃሪያ ባላችሁ ከለር መጠቀም ትችላላችሁ። ያበሻ ቃሪያ የሚያቃጥለው ማለት ነው። ነጭ ሽንኩርት እና ቀይ ሽንኩርት እዚህ ጋር የሚያስፈልጉኝ ቅመም አዘጋጅቻለሁኝ። ኮረሪማ፣ የዝንጅብል ፓውደር እና ነጭ ሽንኩርት ፓውደር እርጥቡንም መጠቀም ትችላላችሁ። እርድና በርበሬ ለከለር ትንሽ አርጋለሁ። ጨው አዘጋጅቻለሁኝ። አሁን በመጀመሪያ የፈረንጅ ቃሪያና ነጭ ሽንኩርታችንን እንፈጫለን። ቲማቲማችንን አንድ ላይ እንፈጫለን። ሽንኩርታችንን እንከታትፍና እንገናኛለን። እሺ ተመልካቾቼ እዚህ ጋር የፈረንጅ ቃሪያውን፣ ነጭ ሽንኩርት እና ቲማቲሙን አንድ ላይ እንደዚህ ፈጭቻለሁ። ድቅቅ ሳላረግ እንደዚህ በዚህ መልኩ ፈጭቻለሁኝ። እዚህ ጋርም ሽንኩርት አንድ ራስ ሽንኩርትና ግማሽ ደግሞ ነጭ ሽንኩርት አንድ ላይ ድቅቅ አድርጌ ከትፌያለሁኝ። አሁን እንጠብሳለን ሽንኩርታችንን። ብረት ድስታችንን እናግላለን። ጋር ሲልን ዘይታችንን እናረጋለን። ዘይታችን ጋር ሲል ነጭ ሽንኩርታችንን አንድ ላይ እንጨምራለን። በደንብ ጥብስ አድርገን እናብላለዋለን። እንደዚህ ሽንኩርታችንን ጥብስ ካረግን በኋላ የፈጨነውን የፈረንጅ ቃሪያና ቲማቲም ነጭ ሽንኩርታችንን እንጨምራለን። እንደዚህ ጨምረን አብረን ትንሽ ካቅላላን በኋላ እርዳችንን እና ቅመማችንን ደግሞ እንጨምራለን። እርድና በርበሬውን ጨመርኩኝ። ቆንጆ ከለር ያመጣልናል አንድ ላይ ሲገባለት። ኮረሪማችንን እና የነጭ ሽንኩርት ፓውደር እና ዝንጅብል ፓውደራችንን ጨመርኩ። አብሬ በደንብ አቅላለዋለሁ። ትንሽ ውሃ ጨምራለሁ። አሁን ሽንብራችንን እንጨምራለን። ሽንብራችንን እንጨምራለን። እንደዚህ ሽንብራችንን ጨምረን ትንሽ እናበስለዋለን። ኦሬዲ ሽንብራው የበሰለ ስለሆነ ትንሽ አብረን እናቁላላውና ውሃችንን እንከልሳለን ማለት ነው። እንዲህ አሁን ከቁላላና በኋላ ትንሽ ፈቀሁን የሞቀ ውሃ አሙቀን የሚበቃውን ያህል እንጨምራለን። ስለምንፈተፍተው ትንሽ ውሃ በዛ አድርገን ይበቃዋል። እኔ ላዘጋጀሁት ትንሽ ጨው እናደርጋለን። ጨውን ጨምሬያለሁ፣ ቀምሼዋለሁ። አሪፍ ሆኖልኛል።
አሁን ይበቃዋል። ቃሪያችንንና ትንሽ ቲማቲም ደግሞ ከላይ ቆረጥ አድርገን ጨምረን የምናጠፋ ይሆናል ጋዛችንን ማለት ነው። እሺ ተመልካቾቼ ቲማቲም፣ ቃሪያ፣ ሽንኩርቴን በዚህ መልኩ አዘጋጅቻለሁኝ። ብረት ድስታችን ውስጥ እንጨምራለን ማለት ነው። ጋዜን ኦሬዲ አጥፍቻለሁ። እዚህ ጋር ደግሞ ቆርጠን ያዘጋጀነው እንጀራ አለ። እንጀራችን ላይ ሳልሳችንን እያፈሰስን መፈትፈት ነው ማለት ነው። ሽንብራችንን ማለት ነው። ቀስ እያለን እንደዚህ እያፈሰስን በደንብ አድርገን እንፈተፍታለን ማለት ነው። ሽታው ራሱ በጣም ልዩ ነው። ቆንጆ ነው። ጨውንም ቀምሾልም ተስተካክሎ ቆንጆ ሆኗል። እንደዚህ አርጌ በዚህ መልኩ እፈተፍተዋለሁ ማለት ነው። ስሩና ሞክሩት፣ ትወዱታላችሁ። በጣም አሪፍ ምግብ ነው እና ቀላል እና ፈጣን ምግብ ነው። እንግዲህ ከወደዳችሁት ለሌሎች ሼር አድርጉ። ሰብስክራይብ ያደረጋችሁ ሰብስክራይብ አድርጉ። ላይክ ስጡኝ። አስተያየታችሁን ኮሜንት ላይ ጻፉልኝ። በሌላ ቪዲዮ እስከምንገናኝ ድረስ እግዚአብሔር አምላክ በያለንበት ይጠብቀን፣ አገራችንን ሰላም ያደርግልን። ሰላም ሁኑ። ቻው ቻው ባይ